ያለንበት ሰሞን መደበኛው የትምህርት ጊዜ አብቅቶ በከፍተኛ የትምህርት ተቋማት ውስጥ ለዓመታት ሲማሩ የቆዩ ተማሪዎች ወደ ተመራቂነት ተሸጋግረው እንደ ልፋታቸው ልክ ፍሬያቸውን የሚያዩበት ወደ ነገው አዲስ የህይወት ምዕራፍ ደግሞ የሚንደረደሩበት ወቅት ነው። እናም በ2015 ዓ.ም የመመረቂያ ነጥባቸውን ያሟሉ ተማሪዎች ከትላንቱ ጀምሮ ከተለያዩ ዩኒቨርሲቲዎች በመመረቅ ላይ ይገኛሉ። በዛሬው ዕለትም ይኸው የምርቃት ስነ ስርዓት ቀጥሎ 8642 የቅድመና ድህረ ምረቃ ተማሪዎችን በተለያዩ መርሃ ግብሮች ካስመረቀው የአዲስ አበባ ዩኒቨርሲቲን ጨምሮ ሌሎችን በርካታ ዩኒቨርሲቲዎችም እንዲሁ 31000 ተማሪዎቻቸውን በዛሬው ዕለት ለምረቃ አብቅተዋል። አቤል አበበ ጉዳዩን በዝርዝር ተመልክቶታል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በተገኙበት በሚሊኒየም አዳራሽ ዛሬ ከ8000 በላይ ተማሪዎችን ያስመረቀው አዲስ አበባ ዩኒቨርሲቲ ዘንድሮ የመውጫ ፈተና ካስፈተናቸው ተማሪዎች ውስጥ 85% ፈተናውን ማለፋቸውን በዚሁ ጊዜ አሳውቋል። ዩኒቨርሲቲው ካስመረቃቸው ተማሪዎች ውስጥ 300 ያህሉ የዶክትሬት ዲግሪ ተመራቂዎች መሆናቸው የተነገረ ሲሆን የዶክትሬት ዲግሪውን ከተቀበሉት ውስጥ ደግሞ 35% ሴት ተመራቂዎች መሆናቸውም ተጠቁሟል። በዛሬው ዕለት ተማሪዎቻቸውን ካስመረቁ ከፍተኛ የትምህርት ተቋማት መካከል አንዱ የሆነው ሐዋሳ ዩኒቨርሲቲም በተለያዩ የትምህርት መስኮች ያሰለጠናቸውን 7583 ተማሪዎችን አስመርቋል። ለ24ኛ ጊዜ በመደበኛና ተከታታይ የትምህርት ክፍሎች በመጀመሪያ ሁለተኛና በሶስተኛ ዲግሪ ያሰለጠናቸውን ተማሪዎች ያስመረቀው ዩኒቨርሲቲው በዛሬው ዕለት ከተመረቁ ተማሪዎች መካከል 25% የሚሆኑት ሴቶች መሆናቸውን አሳውቋል። ለመጀመሪያ ጊዜ በሀገር አቀፍ ደረጃ በተሰጠው የመውጫ ፈተና 89% የሚሆኑ ተመራቂዎችን ማሳለፉን የጠቆመው ዩኒቨርሲቲው በአሁኑ ወቅት ከ30000 በላይ ተማሪዎችን በሰባት ካምፓሶች እያስተማረ መሆኑን ጠቁሟል። አምቦ ዩኒቨርሲቲ በበኩሉ በተለያዩ የትምህርት ዘርፎች ያስተማራቸውን 4036 ተማሪዎችን በዛሬው ዕለት ያስመረቀ ሲሆን 2829 ተማሪዎች በቅድመ ምረቃ፣ 1207ቱ ደግሞ በድህረ ምረቃ የትምህርት መደቦች ትምህርታቸውን ተከታትለው ያጠናቀቁ ናቸው ተብሏል። ከነዚህ ተመራቂዎች ውስጥ 1069 ሴቶች መሆናቸውን ያሳወቀው ዩኒቨርሲቲው በተለይ በሕክምና ትምህርት 21 ተማሪዎችን ማስመረቁንና 3 የዶክትሬት ዲግሪ ተመራቂዎችንም ለፍሬ ማብቃቱን አሳውቋል። 10 ዓመት ዕድሜ ያስቆጠረው የዋቻሞ ዩኒቨርሲቲ በበኩሉ በተለያዩ የሙያ ዘርፎች በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን 2276 ተማሪዎችን ዛሬ ለምረቃ አብቅቷል። የዘንድሮ ተመራቂዎች በአገር አቀፍ ደረጃ የተጀመረውን የትምህርት ጥራት የማስጠበቅ እንቅስቃሴ አካል የሆነውን የዩኒቨርሲቲ መውጫ ፈተና የወሰዱ ናቸው ያለው ዩኒቨርሲቲው ከተመራቂዎቹ መካከል 6ቱ ተማሪዎች ከደቡብ ሱዳን መጥተው ትምህርታቸውን በኢትዮጵያ የተከታተሉ ናቸው ብሏል። በዛሬው ዕለት 3 መንትያ ተማሪዎችን ያስመረቀው ጅማ ዩኒቨርሲቲ በተለያዩ የትምህርት ዘርፎች አሰልጥኖ ያስመረቃቸው ተማሪዎች ድምር ቁጥር 2124 መሆኑ ተነግሯል። ከዚህ ውስጥ ደግሞ 1835 በቅድመ ምረቃ መርሃ ግብር፣ 282 በድህረ ምረቃ መርሃ ግብር እንዲሁም 7ቱ በዶክትሬት ዲግሪ ትምህርታቸውን የተከታተሉ ናቸው ነው የተባለው። የወለጋ ዩኒቨርሲቲን በበኩሉ በ80 የተለያዩ የትምህርት ፕሮግራሞች ያስተማራቸውን 1347 ተማሪዎችን በዛሬው ዕለት ያስመረቀ መሆኑን አሳውቋል። ዩኒቨርሲቲው ካስመረቃቸው ውስጥ 1076ቱ ወንዶች ሲሆኑ የሴቶች ቁጥር ደግሞ 271 ነው ተብሏል። በተመሳሳይ የቡሌ ሆራ ዩኒቨርሲቲ በተለያዩ መርሃ ግብሮች ያሰለጠናቸውን 1299 ተማሪዎችን ማስመረቁ ተነግሯል። የሚዛን ቴፒ ዩኒቨርሲቲም 1286 የመጀመሪያ ዲግሪ ተማሪዎቹን በዛሬው ዕለት ያስመረቀ ሲሆን ተመራቂዎቹ በመደበኛ እንዲሁም በእረፍት ቀናት ትምህርታቸውን ሲከታተሉ የነበሩ መሆናቸው ተገልጿል። ሌላው ለ15ኛ ዙር ያስተማራቸውን 1090 ተማሪዎችን ያስመረቀው የጅግጅጋ ዩኒቨርሲቲ ከተመራቂ ተማሪዎች መካከል 808ቱ በመጀመሪያ ዲግሪ፣ 282ቱ ደግሞ በሁለተኛ ዲግሪ የተመረቁ መሆናቸውን አስታውቋል። ከነዚህ ተመራቂዎች መካከል ደግሞ 268ቱ ሴት ተማሪዎች መሆናቸውም ተጠቅሷል። በአፋር ክልል የሚገኘው የሰመራ ዩኒቨርሲቲም እንዲሁ በመደበኛ በተከታታይና በርቀት ትምህርት መርሃ ግብር በ37 ፕሮግራሞች በቅድመና በድህረ ምረቃ ያሰለጠናቸውን 1309 ተማሪዎችን ያስመረቀው ዛሬ ነው። 2143 ተማሪዎችን ያስመረቀው የደብረ ብርሃን ዩኒቨርሲቲ አገር አቀፉን የመውጫ ፈተና ከወሰዱ 2798 የዩኒቨርሲቲው ተማሪዎች መካከል 1800 የሚሆኑት የማለፊያ ውጤት ማግኘታቸውን አሳውቋል። ወልዲያ ዩኒቨርሲቲ 1376፣ የኦዳቡልቱም ዩኒቨርሲቲ ደግሞ 283 ተማሪዎችን ዛሬ ሲያስመርቁ የወራቤ ዩኒቨርሲቲም በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን 715 ተማሪዎች አስመርቋል።
يدلا يونيفرسيتي بتلاقي يتمرت مراهق بروش كانديشي سممتو هايست امبالاي يميون تماريوچن اسمر رقوال يولاي تاسوتو يونيفرسيتي ببكلو بزاري ولت اندشي اند متو هايستين تماريوچن لمرق ابكتوال ديلاو ينجبارا يونيفرسيتي 750 تماريوچن باسمر رقبت بزاري ولت دبرا ماركوس يونيفرسيتي 2077 دبرا تابور يونيفرسيتي دقمو 1244 تماريوچن ماسمر رقاچو تنغروال متو يونيفرسيتي دقمو ياسلطناچون ك 600 بلاي تماريوچ لمرق ابكتوال زاري بملا غريتو يمغنيو كفتنيا يتمرت تقوامات تماريوچاچون بتلايو درجاوچ اسمرقوال تكتاوچو تكتاتاي تنقروچاچن بنزيو يمرقا سنسراتوچ لا يا تكرو نو يميهونوت بمجمريام يا اديس ابا ساينس نا تكنولوجي يونيفرسيتي بمدبنيا نا دهره مرقا مراها غبر ياستماراچون 1236 تماريوچ ل 9ኛ غزي بزاري 2 اسمرقوال بمجمريا ديجري 943 بولتنيا ديجري 282 انديون بفي اتش دي درجه 11 تمرقاچوچن نو زاري يونيفرسيتي اسمر ረቀው ከተመረቀዎቹ መካከለም 252 ሴቶች መሆናቸው ተገልጿል። ዩኒቨርሲቲው በሀገር አቀፍ ደረጃ ለመጀመሪያ ጊዜ በተሰጠው የመውጫ ፈተና 1022 ተማሪዎችን አስፈትኖ 836ቱ ወይም ደግሞ 82 በመቶ የሚሆኑት 50 በመቶና ከዚያ በላይ በማምጣት የመውጫ ፈተናውን አልፈው ለመረቃ መብቃታቸውን በዚሁ ጊዜ አስተውቋል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በአሁኑ ሰዓት በ3 ኮሌጆችና በ13 ትምህርት ክፍሎች በመጀመሪያ በሁለተኛና በ3ኛ ዲግሪ 9000 ተማሪዎችን በማስተማር ላይ እንደሚገኝ ለማወቅ ችለናል። በመረቃ ስነ ስርዓቱ ላይ የተገኙት የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ተመራቂዎች ለወደፊት ህይወታቸው በቂ ዕውቀትና አክብሮት እንዲሁም ደግሞ ስኬታማ ለመሆን እምነት እንዲኖራቸው ጥሪ አቅርበዋል። ስነ ስርዓቱን የተከታተለው ዘነባ ኃይሉ ያጠናቀረውን እንደሚከተለው ያቀርባል። የተማራችሁ ትምህርት የቀለም ትምህርት ብቻ ሳይሆን በስነ ምግባር ለመታነጽ ቁልፍ በመሆኑ በስነ ምግባር መታነጽ በወደፊት ህይወታችሁ ትጉህ ዜጎች የሚያደርጋችሁ ይሆናል። በስነ ምግባር መታነጽ ከተለያዩ ችግሮች የሚጠብቅም መሳሪያ ነው። ባለ ራዕዮቹ ይህ በብዙዎች የተነገረ ግን በጥቂቶች ጥቅም ላይ የሚውል በጥቂቶች ተግባር ላይ የሚውል አነጋገር ወደ ራዕይ የሚወስደው ጉዞ በብዙ መታጠፊያዎች ኩርባዎች ጉድጓዶች መሰናክሎችና ሌሎችም ተግዳሮቶች የተሞላ ስለሚሆን የሚያጋጥማቸውን ተግዳሮት እጅ ሳትሰጡ ወደ ራዕያችሁ ለመገስገስ ቆራጥ ሁኑ። የአምስት ዓመት ነው ግቢ ቆይታ ያው ግቢ ቆይታ መጀመሪያ ከብድ የሚያደርገው ያው ከቤተሰብ ከለመርከው ቤተሰብ ወጣ አዲስ ባህሪ ነው የምትለምደው ያንተን ባህሪ ከማያውቁት ሰዎች ጋር ያ ትንሽ ከበድል ነበር በተለይ የመጀመሪያዎቹ ሰሞን ከሰው ባህሪ ጋር መግባባት ያንተንም ባህሪ ሰው መረዳት የሰውም ባህሪ አንተ መረዳት በጣም ይከብድ ነበር ያ ያን አልፈን እንግዲህ እግዚአብሔር ለዚህ ቀን አብቅቶ ነው ከዚህ በፊት ምንም አልሰርቻላቅም ማለት ተማሪ ነኝ ስኮላርሺፕ ሰጥቶኝ ነው ግቢው እንትን ቀርቼ እዚህ ተማርኩት ሁለት አመት ማስተርስ ማለት ነው ወደፊት ግን ብዙ ቅዶች አሉኝ ያው ባዮቴክኖሎጂ አዲስ ነው ገና ጀማሪ ፊልድ ነው ኢትዮጵያ ውስጥ እና ደግሞ በጣም ብዙ ነገር መስራት ይቻላል ባዮቴክኖሎጂ ሰው ብዙ ህልሞች አሉኝ በተለይ ደግሞ ግብርና ላይ በጣም ብዙ ባዮቴክ ነገሮችን ከኢንዱስትሪ ጋር በማጣመር መስራት ይቻላል ያው እሱን አቀዳለሁ የዩኒቨርሲቲ ቆይታ በጣም ቆንጆ ነው ጥሩ ነበር አዲስ የተከፈተ ዩኒቨርሲቲ እንደመሆኑ ገና 11 12 አመቱ ነው እና በጣም ጥሩ የሆነ የትምህርት አሰጣጥ ነበረ እና ቆንጆ ነበር ቆይታዬ የተለያዩ ሀገራትም ሄጄ የቤተ ሙስከራዎችን ሰርቻለሁ እድሉን አግኝቼ ማለት ነውና ጥሩ ነበር ለሀገሬ እንግዲህ ያው የዩኒቨርሲቲ መምህር ነኝ በሱ ከመማር ባስተማሩ ከማረገው አስተዋጽኦ በተጨማሪ የተማረ ብቁ ዜጋ ከማፍራት አንጻር በሳይንሱ ዘርፍ ባገኘኋቸው ልምዶች በጥናትና ምርምርና በአዳዲስ ፈጠራዎች አገሬን እንደዚሁም አፍሪካን ዓለማችንን ለማገልገል ያው ዝግጁ ነኝ ማለት ነው።
ዩኒቨርሲቲ ቆይታዬ በጣም አሪፍ ነበር። ያው ከቤተሰብ ተለይቶ መማር በጣም ብዙ ቻሌንጅ አለው። በትምህርቱ ራሱ በጣም ቻሌንጅ አለው። ብዙ ኢፈርት ይጠይቃል። እና ያው በጣም ከባድ ጊዜ ነበር ያሳለፍነው፣ ግን አሁን ለዚህ ደርሰናል። በጣም ደስ ብሎኛል። አው የተማርኩት ፉድ ሳይንስ ኤንድ አፕላይድ ኒትሪሽን ነው። እሱ ላይ ነው ሞር ለመስራት እቅድ ያለኝ። ፈልጌም የገባሁት ፊልድ ነው። እኔ ማስተላልፈው መልክት ያው ሴቶች ይችላሉ ማለት በቃ እኩል ናቸው ከወንዶች ጋር። እና ደግሞ ያን ያህል ከወንድ ጋር መወዳደር አለብን ብዬ ማላስብም። እኛ እንችላለን። ማመን ያለብን እንደምንችል ነው። ወደፊት መውጣት እንችላለን። ደግሞ በትምህርት ደግሞ በጣም ሴቶች ብለውሽ ስለሆኑ ብዙ ነገር ማድረግ ይችላሉ። ብዙ ፈጠራዎችን መጨረሻ አመት ላይ በእኛ ጊዜ የመጣው ኤግዚት ኤግዛም የሚባለው ታይሙ ፋይናል ልክ እንደጨረስን ነው ይሄኛው ፕሮግራም የመጣው እና በጣም የተጨናነቀ ነበረ። እና በጣም እሱን ለመወጣት ስንል በጣም ቻሌንጅ ነበረ። በጣም ማንበብ አለ። እሱ እንደ ቻሌንጅ ነበር ያጋጠመኝ። እውነት ለመናገር ያው ከብዶናል ማለት አሁን ከትንሽ ኤግዚት ኤግዛምን ከበድ ያደረገው ምንድነው? አሁን መጨረሻ ላይ መምጣቱ ልክ ልንመረቅ ስንል ይሄ ነገር መምጣቱ ነው ማለት። አሁን ከፍሬሽ ጀምሮ ልክ ከአንደኛ አመት ጀምሮ ቢነገረን ይሄ ነገር ከዛ ጀምሮ እየተዘጋጀን ሁሉም እየተዘጋጀ ይመጣል። ይሄ ግን ልክ አምስተኛ አመት ሆነ ከዛሬ 4 አመት ከዛሬ 5 አመት በፊት የተማርከውን ትምህርት ትፈተናለህ ስትባል ይሄ በጣም ከባድ ነው ማለት። 5 አመት ሆኖታል ረስተናል። ያንንም ተዘጋጅተን አይደለም ለኤግዚት ብለን አይደለም የተማርነው። ያልጨረስናቸውም ፖርሽኖች ይኖራሉ። ያ ከባድ አርጎት ነበር። ዛሬ ደረሳችሁበት ስኬት በአላማ ጽናትና በስነ ምግባር ላይ የተመሰረተ ጠንካራ የስራ ውጤት ነው። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ቆይታችሁ የቀሰማችሁትን እውቀት ለቀጣይ ህይወታችሁ መነሻ እንጂ እንደሚታወቀው ይህ በራሱ ግብ ሊሆን በፍጹም አይችልም። በዚህ ተለዋዋጭ ዓለም ከሁኔታዎችና ከጊዜው ጋር ራሳችሁን አብቅታችሁ የህይወት ዘመን ወይም ላይፍ ሎንግ ለርነር እንድትሆኑ በመሆን ራሳችሁን ለመጪው ጊዜ እንድታዘጋጁና እዚህ የተማራችሁትን ትምህርት ብቻ ይዛችሁ የማትቀጥሉ ከጊዜው ጋር ራሳችሁን የምታዘምኑ የነገው ትውልድ ተስፋ እንድትሆኑ አደራዬን አሳስባለሁ።